ሰላም ሰላም ውድ የእስኪ እናውጋ ቤተሰቦች በዛሬ ቪዲዮ ይዤላችሁ የቀረብኩት በፍዚሌት ጁስ ላይ የምናውቀውን ያዝ ወይንም ካግላ ኦርቶሮል አጭር የህይወት ታሪክ ሲሆን ቪዲዮውን ከመጀመራችሁ በፊት ሰብስክራይብ ማድረጋችሁ እንዳትረሱ። ሽልማት ማይግሉ ነው ያልወሰደው ሽልማት አይነትና አለና በቃ ይጣረጋል። በቱክ ድራማ ታሪክ በታዩ እጅግ አስደናቂ ውጤቶች አንዱ የሆነው የፍዚሌት ልጆች ተካታይ ስለጂን ድራማ ኮከብ ሳይኮሎጂስት መካኒካል ኢንጂነር ዓለም አቀፍ ተዋናይ ቁመተ መለሎ ደራሲና ዳይሬክተር እሱ አለበት ከተባለበት ፊልም ተካታይ ስለጂን ድራማና ቲያትር ማን የሚቀራልና አመለስናይ ነው ሁሉም በአንድ ላይ ስለችሎታ የሚሰክሩለት ያጤ ግማን ወይንም ካግላቀፍ ተቆሩል። Yeah, I'm about to fade away. ከዳር አምስት ቀን በ1987 በኢዝሚር ከተማ ባርኑባ ውስጥ አንድ ጨቅላ ህፃን ተወለደ። ያዝ ኢግማን ወይንም በትክክለኛ ስሙ ካግላ ኤርቱግሩል የዛሬ የቱክ ድራማ ምርት ተወለደ። ይችን ምድር ተቀላቀለ። የመጀመሪያ እና ሁለተኛ ደረጃ ትምህርቱን በኢዝሚር ባርኑባ ውስጥ በባርኑባ ትምህርት ቤት ውስጥ ተማረ። እናቱ የጥርስ ሐኪም ነች፣ አባቱ ደግሞ ወታደር። የኔቱ ጡረተኛ አንድ ታናሽ እህት አለችው። የልጅነት ጊዜውን በጫወታ አሳለፈው። ያዝ ኢግማን ስለልጅነቱ ወቱ ይናገራል። ቤተሰቤ ነፃነት ስሜትን ሲሰማኝ በማድረግ የህይወት ሁኔታዎች በብሉ በማስተማር አሳድገውኛል። በእድሜ አብራደጎቼ አልጋ ማንጠፍ ቀርቶ እንቁላል መስበር እንኳን በማይችሉበት ጊዜ ሁሉንም እያደረኩ ነበር። ፈጣሪ ይመስገን በጣም ተግባቢና ደስተኛ ቤተሰብ አለኝ። ከስራቱ አንወጣ፣ ምክንያቱም እንዴት እንደምንቆነጠጥ በደንብ አድርገን እናውቅ ነበር። አሁን ላለሁ በቤተሰብ ድጋፍ በዋጋ በፍጹም ሊተመን የማይችል ነው። ያዝ ኢግማን ይቀጥላል። ልጅነት ድህነት የሚባለው እውነት ነው። ጠዋት ከወጣው ማታ ነበር ወደ ቤት የሚገባው። ጨዋታና መዝናናት በጣም ወድ ነበር ሲል ይናገራል። የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ ወደ ምህንድስና ኮሌጅ መግባት ወሰነ። በቱርክ ኮክ ዩኒቨርሲቲ ገብቶም በመካኒካል ኢንጂነሪንግ ተማረ። በተማረበት ሙያም ሰራ። ኢንጂነር ያዝ ወይንም ካግላ የቢሮ ህይወት ለሱ እንዳልሆነ አሰበ። ታዲያ ማሱን ከተባለ ከዚህ ዳይሬክተር ጋር ተገናኘ። የህይወቱ አቅጣጫ ሙሉ ለሙሉ ተቀየረ። በዚህ ሰዓት ለሲኒማ ያለኝም ፍላጎት ተገነዘብኩኝ ይላል። ዳይሬክተሩ ያደረጋቸውን ነገሮች በሙሉ ተመለከትኩኝ። ካሜራውን የት እንዳስቀመጠ፣ ተዋናዮቹ እንዴት ሲተውን እንደነበር ሁሉም ነገር ተገነዘብኩኝ። እዛ በኮክ ዩኒቨርሲቲ ውስጥ የፊልምና የቴሌቪዥን ድራማ ትምህርቱን ወሰድኩኝ። ታዲያ ለመጀመሪያ ጊዜ እዛ ዩኒቨርሲቲ ውስጥ የሮሚዮና የጁሌት ቲያትርን ሰራሁኝ። የተለያዩ የተዋናይ ምልመላ አድራጊዎችን ኤጀንሲዎችን በር አንኳኳሁኝ። እኔነቴን አስመዘገብኩኝ። በ2009 ለተዋናይ ምልመላ ድርጅት አንድ የስልክ ጥሪ ደረሰኝ። ወደ ምልመላው ቢሮ ፍጥነት ሄድኩኝ። በትህትና ተቀበሉኝ። የመጀመሪያ ፊልሜን አልፍ ከተባለ ዳይሬክተር ጋር ሰራው። እኔም ዳይሬክተር የመሆን ፍላጎቴ ያደረብኝ፣ ይህንንም ሀሳቤን አልፍ ያውቅ ነበር። ታዲያ ከ2009 ጀምሮ 4 ቲያትሮችን፣ 8 ተከታታይ ቴሌቪዥን ድራማዎችን፣ 7 ፊልሞችን ሰራው። በ2016 ዳቱ የተሰኘ ፊልም በአዘጋጅነት ሰራው። በመላው ዓለም እውቅናን አገኘልኝ። በሚሊዮኖች የሚቆጠሩ እይታ አድናቆትን ወረፈልኝ። በ2017 ሌላ ስኬት ተከተለም። የፍዚሌት ልጆች ላይ ያዝ ኢግማን ሁኜ ሰራው ደግሞ ሌላ እውቅና። እኔ ያለሁበት ፊልም የቴሌቪዥን ድራማ አለኝ የሚል ሰው ጠፋ። ከሀዛን ጋር አሁን በ2021 እና 22 ቴስክሬት በተሰኘ ብዙዎችን ያነጋገረ ያለ ድንቅ ተከታታይ ቴሌቪዥን ድራማ ይዘንላችሁን የመጣን እንገኛለን። ያዝ ኢግማን ይቀጥላል። ያዝ ኢግማን ወይንም ካግላ ሽልማቶችን በሙሉ ጠራርጎ ወሰደም። እስካሁን ከሰራቸው ፊልሞችና ተከታታይ ቴሌቪዥን ድራማዎች በ8 ሽልማቶች ታጭቶ በምርጥ ተዋናይነት ቱርክ ትልቁን የጎልደን በተርፍ ላይ አዋርድን በምርጥ ኮሜዲ አክተር፣ በምርጥ የቴሌቪዥን ድራማ ተዋናይ በሚል በተጋጋሚ በ7 ዘርፎች ሽልማቶችን ጠራርጎ ወሰደም።
Yeah, I'm about to fade away. Cause every time I wake up I feel like it's Monday. Something's going wrong with all the chemicals. እሱ የብዙ ሙያ ዘርፎች ባለቤት ነው። ሰዓሊ፣ ደራሲና ዳይሬክተር፣ ተዋናይ፣ የእንግሊዝኛና በትንሹም ቢሆን የጀርመንኛ ቋንቋ ተናጋሪ፣ ኢንጂነር ያዝ 1.88 ሴንቲሜትር ይዝማል፣ 80 ኪሎ ግራም ይመዝናል። አሁን 34 ዓመቱ ነው። የፍቅር ህይወቱን ስንመለከት የመጀመሪያ ፍቅረኛው መርየም የተሰኘች ይህች ቱርካዊ ተዋናይ ስትሆን፣ በ2018 ደግሞ ካይላ ከተባለች ከዚህች ቱርካዊ ጋር በፍቅር አንድ ቤት ውስጥ ብላ መኖር ጀምሮ ነበር። ታዲያ በ2020 ምንነቱ በትክክል ባልተገለጸ ምክንያት ተለያይተዋል። አሁን ይሄ ቪዲዮ እስከተሰራበት ድረስ ምንም አይነት የፍቅር ግንኙነት የለውም። በመጨረሻ ያዝ የእስልምና እምነት ተከታይ ሲሆን አጠቃላይ የሀብት መጠኑም ከ2-10 ሚሊዮን የአሜሪካን ዶላር በላይ ይገመታል። በኢንስታግራም ገጹ ላይም ከ3.1 ሚሊዮን በላይ ተከታዮች ኖሩት። ከ218 ፎቶዎችና ቪዲዮዎችም ለጥፏል። ለቻናላችን አዲስ ከሆኑ ሰብስክራይብ ማድረጉን እንዳይረሱ።